عرستا زينا. በምስራቅ ጉራጌ ሀገረ ስብከት ደቡብ ሶዶ ደጋ ኑረና ባለወልድ ኪዳነ ብረት አዲስ የተሰራ ህንጻ ቤተክርስቲያን ተባርኮ አገልግሎት መስጠት ጀመረ። ሰላም ጤና ይስጥልን ውድ ኢቲአርቲ ሚዲያ ቤተሰቦቻችን ጥር 1 ቀን የዕለቱን ዜና ወደ እናንተ ይዘን መጥተናል። ከዜናዎቹ ጋር ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። ብፁዕ አቡነ ኒቆዲሞስ የምስራቅ ሀረርጌ ሀገረ ስብከት ጳጳስ የመቄዶንያ በጎ አድራጎት ማህበር ሀረር ቅርንጫፍን ጎበኙ። ሳራ ወንዶሰን ተጨማሪ አላት። ብፁዕ አቡነ ኒቆዲሞስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሀረርጌ ሀገረ ስብከት ጳጳስና የቅዱስ ሲኖዶስ አባል ከሀገረ ስብከቱ የሥራ ኃላፊዎች ጋር በመሆን የመቄዶንያ ሀረር ቅርንጫፍ የጎበኙ ሲሆን ሀረጋውያኑ በሙሉ በመባረክ ትምህርተ ወንጌል አስተምረዋል። በመጨረሻ ሀረጋውያኑን የጌታችንን ልደት በዓል በደስታ እንዲያከብሩም በሬ ለግሰዋል ሲል ተዋሕዶ ሚዲያ ዘግቧል። ተዋሕዶ ሚዲያ ማዕከል አምደ ሃይማኖት ሰንበት ትምህርት ቤትና ፓራሲያን ኢቨንት ኦርጋናይዘር የሶስትዮሽ የመግባቢያ ሰነድ ተፈራረሙ። ዲያቆን አቤኔዘር ምረቱ ተጨማሪ አለው። ተዋሕዶ ሚዲያ ማዕከል የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤትና ፓራሲያ ኢቨንት ዕውቀትን ግብአቶችን ንብረቶችንና አቅሞችን በማሰባሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት በዓል አከባበርን መነሻ በማድረግ ከፍተኛ ጥራት ያላቸው ፎቶግራፍ አውደ ርዕይ እንዲሁም ወርክሾፖችን ለማቅረብ የሚያስችል የሶስትዮሽ የስምምነት ሰነድ ተፈራርመዋል። ስምምነቱን የተፈራረሙት የሶስቱም ተቋማት ተወካዮች ሲሆኑ በፊርማው ስነ ስርዓት ወቅት የመርሃ ግብሩን ዓላማና ግብ በመግለጽ ኦርቶዶክሳውያን ፎቶግራፈሮችና ተያያዥ ሙያ ያላቸው በሙሉ በሚቀርብላቸው ጥሪ መሰረት ከጥር 10 እስከ 12 ቀን 2016 ዓ.ም ድረስ ለሚከበሩ የከተራ የጥምቀትና የቃና ዘገሊላ በዓላት ወቅት ከየትኛውም ስፍራ የሚኖሩን ሃይማኖታዊ ይዘት ያላቸው ክንውኖችን በፎቶ በመላክ ወደ ውድድር የሚገቡ መሆኑን የተገለጸ ሲሆን ወደፊት በሚገለጸው ቀን በሚዘጋጀው ውድድር መሰረት ለምእመናን ክፍት የሚደረግ መሆኑም ተገልጿል። በአይነቱ ልዩ የሆነው ይህ መርሃ ግብር የሚሰናዳው ለመጀመሪያ ጊዜ ሲሆን በዩኔስኮ የተመዘገበው የጥምቀት በዓል ሙያዊና ችሎታ ባላቸው ሰዎች የሚይዙት ፎቶግራፈሮች በተለያዩ መልኩ ለታሪክና ለትውልድ የሚተላለፉበትን ሁነት ለማመቻቸት እንዲሁም የጥምቀት በዓልን ደማቅ ሃይማኖታዊ ገጽታ በይበልጥ ለዓለም የማስተዋወቅ ውጥንን የያዘ ስምምነት ነውም ተብሏል። በምስራቅ ጉራጌ ሀገረ ስብከት ደቡብ ሶዶ ደጋ ኑረና ባለወልድና ኪዳነ ብረት አዲስ የተሰራ ህንጻ ቤተክርስቲያን ተባርኮ አገልግሎት መስጠት ጀመረ። ተጨማሪ አለን። ብፁዕ አቡነ መልከ ጸዴቅ የጉራጌና የምስራቅ ጉራጌ አህጉረ ስብከት ሊቀ ጳጳስና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ በምስራቅ ጉራጌ ሀገረ ስብከት ደቡብ ሶዶ ደጋ ኑረና ባለወልድና ኪዳነ ብረት አዲስ የተሰራውን ህንጻ ቤተክርስቲያን ባርከዋል። ቤተክርስቲያኑ እጅግ ጥንታዊ መሆኑ የተነገረ ሲሆን በአንድ በጎ አድራጊ ግለሰብ አማካኝነት አዲሱ ህንጻ ቤተክርስቲያን መገንባቱን ገልጸዋል። የሲዳማ ሀገረ ስብከት ያስገነባውን መንበረ ጵጵስና የሐዋሳ ከተማ አስተዳደር ከንቲባ ጎበኙ። ዲያቆን አቤኔዘር ምረቱ ተጨማሪ አለው። የሲዳማ ሀገረ ስብከት ያስገነባውን በቅርቡ የሚመረቀውን ዘመናዊ መንበረ ጵጵስና የሐዋሳ ከተማ አስተዳደር ከንቲባ የሆኑት ክቡር አቶ መኩሪያዬ ተዘዋውረው ጎብኝተዋል። ለክቡር ከንቲባው መንበረ ጵጵስናውን ያስጎበኙት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ በጉብኝቱ ወቅት ብፁዕነታቸው መንበረ ጵጵስናው የተገነባበትን ዓላማና ከቤተክርስቲያኒቱ አልፋ ለሐዋሳ ከተማ ለክልሉ የሚሰጠውን ዘርፈ ብዙ ጥቅም ለክቡር ከንቲባው አስረድተዋል። ብፁዕ አቡነ ዮሴፍ አክለውም የመንበረ ጵጵስናው ህንጻ ቅዱስ ፓትርያርኩን ጨምሮ ልዩ ልዩ የክብር እንግዶችን ሊያስተናግዱ የሚችሉና ደረጃቸውን የጠበቁ በርካታ ክፍሎች እንዳሉትም ነው የገለጹት። ክቡር ከንቲባውም መንበረ ጵጵስናውን ተዘዋውረው ከጎበኙ በኋላ የብፁዕነታቸውን ገለጻ ካደመጡ በኋላ መንበረ ጵጵስናው የሚሰጠው አገልግሎት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን የሐዋሳ ከተማን መልካም ገጽታ በመገንባት ረገድ ትልቅ አስተዋጽኦ እንደሚኖረው ተስፋቸውን የገለጹ ሲሆን በቀጣይም የከተማ አስተዳደሩ እንዲህ አይነት የልማት ስራዎች እንዲስፋፉ አስፈላጊውን ትብብር ሁሉ እንደሚያደርግና መፍትሄ ባላገኙ ጉዳዮችም ከሀገረ ስብከቱ ጋር በትብብር ለመስራት ቃል ገብተዋል። የመንበረ ጵጵስናው ህንጻ በቅርቡ ቅዱስ ፓትርያርኩ ብፁዓን አበው ሊቃነ ጳጳሳት ሊቃውንተ ቤተክርስቲያን የመንግስት ባለስልጣናትና የተለያዩ የክብር እንግዶች በተገኙበት እንደሚመረቅ በዘገባው ተመላክቷል። ጥር 1 ቀን የዲያቆናት አለቃ ቅዱስ እስጢፋኖስ ቀዳሚ ሰማዕት ምስክር ሆኖ ሞተ። ዲያቆን አቤኔዘር ምራቱ ተጨማሪ አለው። በዚህችም ጥር 1 ቀን የዲያቆናት አለቃ የሰማዕታት መጀመሪያ የሆነ የከበረ ቅዱስ እስጢፋኖስ ምስክር ሆኖ በሰማዕትነት አረፈ። ለዚህም ለከበረ እስጢፋኖስ የእግዚአብሔርን ኃይልና ጸጋ የተመላሰው እንደነበርና በዙም መካከል ተላላቅ ተአምራትንና ድንቅ ስራን ይሰራ እንደነበረ የሐዋርያት ስራ የተባለ መጽሐፍ ስለሱ ምስክር ሆኗል። ዚህም በኋላ አይሁድ ቀኑበት የሐሰት ምስክሮች የሚሆኑ ሰዎችንም ማስነሱበት ይህንን ሰው በሙሴና በእግዚአብሔር ላይ የስድብ ቃልን ሲናገር ሰምተናል እንዲሉ ሐሰትን አስተማሯቸው። ህዝቡንና نا شماغليوچن صحافيوچن ማነሳሷቸው አድርሱን ብለው ከበው እየጎተቱ ወደ ሽንጎ ሰዱት ያስተት መስክሮችን ማቆሙበት እነርሱም የሰው ቤተ መቅደስ ላይ በኦሪትም ላይ ስድብን ሲናገር ተውብንለው እንቢያላሉ የናዝሬቱ ኢየሱስ ክርስቶስ መቅደሳችሁን ያፈርሰዋል ሙሴ የሰጣችሁን ኦሪታችሁንም ይሽራል ሲል ሰምተናል አሉ በአደባባይ ተቀምጠው የነበሩት ሁሉ ተመለከቱት ፊቱንም የእግዚአብሔር መልአክ ፊት ሆኖ አዩት ሊቀ ካህናቱም እውነት ነውን እንዲሃል ካሉት እርሱም እንዲያለ ወንድሞቻችንና አባቶቻችን ስሙ ወደ ካራን ከመምጣቱ አስቀድሞ በሶርያ ወንዞች መካከል ሳለ ለአባታችን ለአብርሃም የክብሩ ባለቤት እግዚአብሔር ተገለጠለት ካገርህ ውጣ ከዘመዶችህም ተለይ እኔ ወደማሳይ ሀገርም ናለው ከዚህ በኋላ ከከላውዲዮን ወጥቶ በካራን ተቀመጠ አባቱም ከሞተ በኋላ ዛሬ እናንተ ወዳላችሁባት ወደዚህ ሀገር አመጣው ከዚህም በኋላ የግዝረት ሥርዓት ሰጠው ይስሐቅን በወለደ ጊዜ በ8ኛው ቀን ገዘረው እንዲሁ ይስሐቅም ያዕቆብን ገዘረው ያዕቆብ 12ቱን ነገድ አባቶች ገዘረ የቀደሙ አባቶቻችንም በዮሴፍ ላይ ቀንተው ወደ ግብጽ አገር ሸጡት እግዚአብሔር ግን አክብሮት ነበር ከመከራው ሁሉ አዳነው በግብጽ ንጉስ በፈርዖን ፊት ዕውቀትን መወደድን ሰጠው በግብጽ አገር ሁሉና በቤቱ ሁሉ ላይ ሾመው ነገርን በማስረዘም በሶሎሞን እጅስ ከተሰራችው ቤተ መቅደስ ያለው ተረከላቸው ከዚህ በኋላ ድምጹን ከፍ ከፍ አድርጎ እናንተም እንዳባቶቻችሁ ዘውትር መንፈስ ቅዱስን የምታሳዝኑት አይነ ልቦናችሁ የታወረ እዝነ ልቦናችሁ የደነቆረ አንገተ ደንዳኖች ናችሁ አላችሁ አባቶቻችሁ ከነቢያት ያላሳደዱት ያልገደሉት ማን አለ እናንተ ክዳችሁ የገደላችሁትን ያምላክን መምጣት አስቀድሞ የነገሯችሁንም ገደላችኋቸው አላችሁ በመላእክት ሥርዓት ኦሪትም ተቀብላችሁ አልጠበቃችሁም ይህንንም ሰምተው ተበሳጩ ልባቸውም ተነሳሳ ጥርሳቸውንም አፋጩበት በእስጢፋኖስ መንፈስ ቅዱስ አደረበት ሰማይም ተከፍቶ ኢየሱስ በእግዚአብሔር ቀኝ ተቀምጦ የእግዚአብሔርን ክብር አየ እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ተቀምጦ አያለሁ አለ ጆራቸውን ይዘው በታላቅ ድምጽ ጮሁ በአንድነትም ከበው ጎተቱት እየጎተቱትም ከከተማ ወደ ውጭ አውጥተው በደንጊያ ወግረው ገደሉት የገደሉትም ሰዎች ልብሳቸውን ሳውል ለሚባል ጎልማሳ ልጅ ያስጠብቁት ነበር ጌታዬ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል ያለ ሲጸልይ እስጢፋኖስን በድንጋይ ወገሩት ዘለፍለፍ ባለ ጊዜም ድምጹን ከፍ አድርጎ አቤቱ ይህን ኃጢያታቸውን ይቅር በላቸው በደልም አታድርግባቸው ይህንንም ብሎ አረፈ ደጋግ ሰዎችም መጥተው እስጢፋኖስን ስጋ ወስደው ቀበሩ ታላቅ ልቅሶም አለቀሱለት ለእግዚአብሔር ምስጋና ይሁን እኛንም በሰማይቱ ጸሎት ይማረን ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን አጽራደ ቤተክርስቲያን ያሳክስልን ለዘላለም አሜን ወደ ኢቲአርት ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበር ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችሁት ቆይ ዘንድ በአክብሮት እንጋብዛለን